ሰላም ጤና ይስጥልን። ዛሬ ዘንላችሁ የቀረብንላችሁ ስለ ምርጫ ቅስቀሳ ነው። ውድ የገጽ 21 ኢንተርቴንመንት ተከታታዮች በሙሉ ይህ ዞሮብኛል ወይም ዞሮባችኋል የሚሰኝ የቲቪ ሾው ሲሆን በየሳምንቱ ሁሌ ወደ እናንተ የምናቀርበው አዝናኝ ፕሮግራም ነው። ዛሬ ደግሞ በተለምዶ ሶስት የምርጫ ተወዳዳሪዎች ፓርቲዎች ይዘንላችሁ ቀርበንላችኋል። አቶ አርዲ የቀጭኔ ፓርቲ ተወዳዳሪ ሲሆን አቶ አሞራ ደግሞ መስታወት የተሰኘ ፓርቲ ስም አለው። አቶ ጎመኔ ደግሞ ጅብ በሚል የምርጫ ቀስቀሳ ፓርቲ ይዘው መጥተዋል። ወደ እናንተ የምናቀርብላችሁ ሶስት ተወዳዳሪዎች እነቶ አስተዋውቃችኋለሁ። አንተም ጅብ ስማ፣ ከሱ አልተተናነስም። ስማ ወዲ ባዶ ነው፣ ምንም ሳትበላ ከብራት በድ የታንቃጣ ማስታት በተባታ እራስ ትደምግታለህ። ሆድ ባዶ መሆኑ በምን ታያለህ? እኛ ጅቦች ሀገር እንዳትደፈር፣ ማንም ጠላት ገብቶ እኛ እንዳይደፍር፣ ሀገርን ደፍሮ ከመጣ በጅብ ተባላ። ቻው በቃ ስሞን አጣይቀ ዝጋ። አሁን አንተ ጅባል፣ አንተ መስተውታል፣ አንተ ደሞ ቀጭነል። ቀጭነል ምክንያቱም ቀጭነ ያያል፣ የነገውን ያያል። ቀጭነ መጀመሪያ ነው ምድር እንስሳት። ቀጭነ ምድር እንስሳት ፓርቲ ሆኖ መጣው። እንዴት ነው እንደማመጥ እንደማመጥና በየተራ የየራሳችን የግል ፓርቲያችን አንድ አሳው። እሄ ላንቀ ያፈን አትከፋል። አሁን ማስተውት የምትለው ዋና አላማ ኢራይ በተራ አንቺ እንደማማት ምት አንተ ጀመረሽ አናገር እስቲ አተራስ አንተ ጀመረ አትዋርዲ እስቲ ራስ አባረደ እስቲ ራስ እሺ አመሰግናለሁ። እና ቀጭኔ ፓርቲ ነን እና ለምርጫው ይዘን የመጣነው ነው። እና ቀጭኔ ማለት የዛሬን ሰው የነገን የሚያይ የራሱን ትቶ ለሰው ለውጥ የሚሰጥ ነው ቀጭኔ ማለት። አሪውን ደሞ ለሌላ አስረዳለሁ። አሁን ለጅብ አሳልፈው እየተቻለው ጅብ ማን ነው? እንስሳት ለእንስሳት ነው እድል የሚሰጠው። ጅብ ቀጥልሽ ተናግረ ሞታል።
እሺ እኔ ምናው በዋናነት የኔ ጉዳይ እንዶኛ ከቻይና እህል እናሳለ እኔ ማዝለቅ ሳይን ጉዳለ እኛ ጅቦች እድል ያልተሰጠን ታውቃለሽ ምንም ነገር ለኛ እድል አልተሰጠን እድሉ ቢሰጠን እቺ ሀገር አትደፈርም ባ አንዳይና ሁለተኛ ደግሞ አንተ ቆይ እኛ ጅቦች እድል አልተሰጠን ብትል ከማስደምረው ነው ጅብ እድል ቢጠይቀው እንዴት ነው አሁን ጠይቀ አሁን ጠይቀ በእናትሽ ይቅርታል ዝም አንልም አንልሽ እኛ መስዋዕት ፓርቲ ዝም አንልም ምክንያቱም እኛ ፈጭኔ ፓርቲ ዝም አንልም እኛ እኔ ተራ ለናገር አንተ ምን አይነት እሱ ጅብ እንዳይበላ ብለህ ነው አንተ ጅብ እንዳይበላ ብለህ ነው እሱ ጅብ እንዳይበላ ብለህ ነው በቃ አፍራሽ ስራት ልክ ጥሩ አፍራሽ ነሽ ወደ ፕሮግራሙ እሺ ታስተዋገለሽ ታምር አላማው ያንተ መስታወት አላማው ምንድነው የዝሙ በተመረጠ አሁን ለምሳሌ አንቺ እና መስታወት ፓርቲ እና ማረው መስታወት ፓርቲ ነው መስታወት ፓርቲ አልኩኝ እታችን ላይ ወጥቼ አገናዝ በመጣውት እሄ ሐሳብ ለምን መሰለሽ አሁን አንቺ 10 ጊዜ ምትል ራስሽ ምትገልባብጥባት ምን ያስፈልግሻል ጫክበል ጫክበል መስታወት እና መስታወት ያስፈልግሻል እሄ መስታወት ነው አልኩት እሄ ህዝብ ደሞ እራሱ እንዳይ አሁን ገርመሽ እኮ አንተ ጅብ አጥነ ልብ ያርገስማ አሁን እራሱ አሁን መስታወት አፍ ባለ መስታወት አፍ ባለ መኖሩ እድለኞች ነው አንተ መስታወት ፍት ቀርባለ ህፍት ዘ አንተ መስታወት መስታወት ህዝብ በቀን ሶስት እንዲበላ እናረጋለን እኛ እኮ በቀን ቻፕስቲክ ያበላ መስታወት ያሳየ ቀን ሙሉ ላውላንድ ቆሽ ንልጨርስ እንዴት ነው ጉዳዩ ጅብ ጅብ ንጨርስ አንተ ይሄ ህዝብ እኮ አንተ ነው ቴሌቪዥን መስኮት ነው ቴሌቪዥን መስኮት ምንድነው ማስተዋት እኮ ነው ታዲያ በአካል እንድንወጣ ኮሮና ቫይረስ ባደጉ ሀገር ላይ እንድቀንስ አደረጉ ጅብ ወጥቶ ከቤት እንዳይወጣ አድርጎ አይደል ጅብ ከታት እናስ እሺ አሁን ያው ስማ እንስሳቶች ባንወጣ ህዝብ ከቤት ይወጣ ነበር አቶ ነው በነሸት ቆብል ከተማ ቆብል ጅብ ሰላም ኮሮና ቫይረስ ጅብ ነው ቀነሰ ያጠፋ እንዴ አንተ እየሰማችሁ በአለም ያንቺ ባይኖር ግብጽ ያሰበችውን ነገር ማን ነው የሚናገረው? አጭኔ ነው። ሆልኮፕተር ስማ፣ ቆይ በእናትህ ቆይ ዝም በል። አንተ አጭኔ ነው ሆልኮፕተር ነው? ግብጽ ማን ነው እቺ ትንሽ የምትባረው? ምንድን ነው እቺ የምትባረው ነገር? እቺ የምትባረው ነገር የለም። ቢራቢሮ እቺ ሱቅ ወጭ ታቀልሽ ያብረልሽ ዘበረ ሆልኮፕተር
ኦርኮፕተር አይደለም ትንሽ ነገር ነው ኦርኮፕተር የምትመስል ውስጥ ገብታ ሰው አንጀት ያንተ ጅቦች እራሱ ጋ እሳ ትንሽ ቆይታ ተመንድ ጀር እንዳትልቺ ምን ቅንድ ባምናት በእናት አሁን እሷ ምን ምንድን ነው ምን ያለክ ነው እንትን እንኳን አንድ ጅብ ከጠራው እንኳን ለእንዳንተ አይነት ፋስ ማስተዋት ይቀርና ለአስር ፈራ አይ ሁሉ አይ አንተ ጅብ አንተ ማስተዋት ፈዘበስ እንዳለ አሁን አይቼ ሱዳን የሚያወሩት ነገር እንዳለ ተናገረ እዚ አንተ ዱቄት ነው ሙስሊም ለማንኛውም ተላወቃችሁ እሺ አሁን ለህታችን እድሉን እንስጣለን ለኔ ድሉ ምን ትሰጥኛላችሁ ስለፈርሳችሁ ሳትወያዩ አንቺ ማሽን ድን ሰጣሽ ለራስሽ እጅ ነው ያለ እኔ ማለት እጅ እህ በቃ ሶስቴ ማብላክ ከፈለጋ በነፃነት መኖር ከፈለገ ጅብ ይምራት ብያለሁ ተናገረ እሺ አቶ ጎመን እህ ደሞ ማን ምን እንደማረገው ከማጋ እንደምለው ማን እንደምቆይ ነው ሰርስብና እህ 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 እንስሳት ከመጀመሪያው ፓርቲ ነው ወር ጫካ መስሎት ቆረ ረፍሻ ሳትስም አመናል አሁንም ዛሬም ቢሆን ጅብ ያኮራል አራላ እንደማማቀን ካስማ እህል ያባላ ስማ አንካ አጭኔ ቁመቱን ተማም ነው ያወጣውን ቅጠል ለህዝቡ ብሎ ቅጠሉን አውርዶ መሬት ሲያስቀምጥ ኳላ ከቶ ጅብ ይበላል ህዝቡ ካፕት ነው አያልኩ ህዝቡ ካፕት ነው እኔ ካፕት ነው አላልኩ እንደ ቅጠል ማን የማን ጅብ ቅጠል አጣም ጅብ ቅጠል ይበላል ጀም ህዝቡ ቅጠል ነው እና ሻጭ ስምራት አትሳትም ጀም ምንም ማይማ መስታት መጣለ መዝመራ ቅጠል ማለት እጥ ነው ጀም ሲባላ መስወል እንዴ አትዝማ ዋና ስማ ይወለ አትያት ማለት ክፍት እንደሞል እጨት ወጥ ጀም ደም እን ጀም እኛ አሁን አንድ ነገር አትያዝ ምን ኮራው ዋናው እኛ እንደዚህ ምን ኮራው ሁሉ ነገር ጅብ ናችሁ ለምን ልጅ ህዝቡ ያስተስፈራላችሁ እና እንዴ ማብረስት ጋር ታስፈራላችሁ ምናችሁ ማምር ስለዚህ ጅብ እንደዛ ያስፈራም እቺ ምዝክ እድሜ ለእኛ ለመስታወት ሰው ፍት ቀርባችሁ እራሳችሁ ልታስተዋቁ በቃችሁ እድሜ ለመስታወት እድሜ ለመስታወት ለግሩ እኛ አሁን ከቀጭኖች ጋር ተመካክረን አሁን በቴሌግራም ለግብጽ ነው መረጃ መንሰጠው ከግብጽ እንቀበል ለምን እኛ እዚህ ቁጭ ብለን ማስተዋወቅ በክሲዛ ማስተዋወቅ ሲጀምር አራስን ማይላባት ራስን ያሳያል ኢንዱስትሪ ይሄ ፓርቲ ይባርር የራሳችሁን ፓርቲ ለምንድን ነው ለህዝቡ ማታቀርቡት እቺ ደግሞ ከጅበር እንዴት እናቀርብ ተካዋይና እንደዚህ ተካዋይና ለህዝቡ ይታላል ከታለ መስላለ ተካዋይ ነው ሹአን ተካዋይና ለህዝቡ እኛ በፌስታ ነው ለህዝቡ አቋርጥ አቋርጥ መስታወት መስታወት ብረቱ እቺ ነው መስታወት እ ጅብ እንደከተለ ይመረ